የተለያዩ የተሽከርካሪ ባትሪ ሲሰርቁ የነበሩ አራት ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ተጨማሪ ያለው። ተጠርጣሪዎቹ በቁጥጥር ስር ዋሉት በለሚኩራ ክፍለ ከተማ ወረዳ 5 ሰሚት ኮንዶሚኒየም አካባቢ ነው። በለሚኩራ ክፍለ ከተማ ፖሊስ መምሪያ በሻሌ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን አማራ ታደሰ እንደተናገሩት ሰሚት ኮንዶሚኒየም አካባቢ ከቆመ መኪና ሁለት ባትሪ ሰርቀው ለማምለጥ ሲሉ አንደኛው ተይዞ በመርመራ ሌሎች 3 ተጠርጣሪዎች ከነ ኤግዚቢቱ መያዛቸውን ተናግረዋል። ሁለት የመኪና ባትሪ በከተር መቁረጫ በመቁረጥ ይዘው ሊሄዱ ሲሉ በአካባቢ በነበሩ የፖሊስ አባሎችና አካባቢ በነበሩ የጥበቃ ሰራተኞች አንድ ተጠርጣሪ ከነ ሚኒባስ ተሽከርካሪውና ከነ ባትሪው ተይዞ ወደ ጣቢያችን ከመጣ በኋላ ምርመራችን ሰፋ አድርገን በማጣራት ለሁለት ተጠርጣሪ ባትሪ ተቀባይ ከንፋስ ክላፍቶ ክፍለ ከተማ ወረዳ 07 ጉፋ አካባቢ ይዘን ጥገና እንሰጣለን፣ የመኪና ባትሪዎችን እድሳት እንሰጣለን በሚል የንግድ ፍቃድን ህጋዊ አስመስሎ በመውጣት ሽፋን በመስጠት ከተለያዩ ተጠርጣሪዎች በተለያየ ጊዜ የተሰረቁ የመኪና ባትሪዎችን በመግዛት ያው ያከማቸውን በፍርድ ቤት ትዕዛዝ መሰረት በርብረን ካገኘናቸው 17 የመኪና ባትሪዎች ውስጥ አራብሳ ወረዳ 6 አካባቢ የተሰረቁ ወደ 4 የመኪና ባትሪዎችን የግል ተበዳዮች ቀርበው በፖሊስ ጣቢያ የመረጡ መሆኑና በኤግዚቢትነት ተይዘው የሚገኙ መሆኑን የተሽከርካሪ ባትሪ ተሰርቆብኛል የሚል አካል በፖሊስ ጣቢያ በመቅረብ መምረጥና ንብረታቸውን መውሰድ እንደሚችሉ ዋና ሳጅን አማረ ታደሰ አሳስበዋል።